داويت لما بارالو بزيو ب بشو بيزنس وس لمسرات مكرا ادغي منالبات عندنا نغرو يساكو كرتو اهون ودزي جابتشالو هي برغت مجمريا ياسبكوتين يهنن فيلم لمسرات نبره باندند نغروچ سايساكا سلاقره يهنن ود مصحف قيروالو بترفه አርቲክሎች ሾርት ስቶሪ እና አርቲክሎች መጽሔቶች ላይ ምናምን እጽፋለሁ ባጭሩ ይሄን ይመስላል እንግዲህ ለመታወቅ ያህል በመጀመሪያ የልጆች አባት ነኝ እኔ ሁለተኛ ልጆቼ ብዙ ጊዜ የሚያነቡት መጽሐፍ አይገኝም ምለው የተረት መጽሐፎች ምናምን ለህፃናቶች ብዙ ጊዜ ይሰራሉ ግን 10 አመት ካለፉ በኋላ ያለው ነገር ምንድነው የህፃናት መጽሐፍ ይሆንባቸዋል የትንንሾቹ የትልልቅ መጽሐፍ እንዳያነቡም ካቀማቸው በላይ ይሆናል እና ያ ትልቅ ክፍተት አለ ከ10 አመት በላይ የሚያነቡት ነገር አያገኙም አንድ እሱ ነው ሁለተኛ ደግሞ ኢትዮጵያ ውስጥ ብዙ ጊዜ ጀግና ብሎ የሚያስቧቸው ገጸ ባህሪዎች የሉ የውጪ ገጸ ባህሪያቶች ናቸው ለምሳሌ ስፓይደርማን ቦርሳቸው ላይ ልብሳቸው ላይ ታያለ ሱፐርማን ሱፐርውመን ሴቶችን ባርቢ ምናምን ብለው ነው እና እነዛ ባይምሮቸው የሚያስዋቸው የነጭ ካራክተሮች ናቸው ኢትዮጵያዊ ካራክተር የለንም እንደዚህ እንደ ጀግና ብለው እንደ ምንድነው እንደ ሂሮ የሚያቸው ከፊታቸው እንደ ትልቅ ነገር ከነሱ እነሱን ለመሆን የሚሞክሩት ገጸ ባህሪያት የለንም እኛ ጋር ስለዚህ ለምንድን ነው እነዛን ካራክተር ብዙ ቴሎች አሉ የኢትዮጵያ ቴሎች እኮ ብዙ ተረቶች አሉ እነዛን ወደ መጽሐፍ መቀየር ወይ ወደ ፊልም መቀየር ለልጆች ስላልሰጠናቸው ነው እንጂ እኛ ሀገር አለን ብዙ ሊጻፉ የሚችሉ ታሪኮች አሉ እነሱን እኛ አይናችንን ከፈት አድርገን ካየን ብዙ ሊጻፉ የሚችሉ ብዙ ሊሰሩ የሚችሉ ፊልሞች አሉ ኢትዮጵያ ውስጥ ስለዚህ ያ ይቆጨኝ ነበር እኔ እና በዛ ተነሳስቼ ለመጻፍ ሞከርኩኝ ሁለተኛ ከራሴም እንደው እንትልበለ እኔ መጻፍ ማንበብ የጀመርኩት አምስተኛ ስድስተኛ ክፍል ሆኜ ነው እቤቱስ መጻፍ ማንበብ በመፈልግበት ጊዜ ቤተሰቦች ያነበቧቸው መጻፍ ነው ማገኘው ለምሳሌ መጽሐፈ እስራኤል የበራው ተኩላ ምናው እንደዚህ የእስራኤል ታሪኮች ብዙኛ ቤት ነበሩ እና ላገኝ የምችለው እነሱን ስለሆነ እነሱን ነው ሳነብ ያደኩትኝ ግን አሉታይ ተጽኖ ይኑሩ አይኑሩ የባለሙያ እንትን ይፈልጋል ግን አሉታይ ተጽኖ ሊኑሩ ይችላል ብዬ አስባለሁ ስለዚህ በድሜ ተመጠነ ነገር ለልጆች መቅረብ አለበት ብዬ አስብ ነበር እና የቻልኩትን አበረከትኩ ማለት ነው ይህን ነገር ለመስራት ስጀምር ብዙ የሚፈትኑ ነገሮች አሉ ከሰው ጋር መመካከር አለ ከሰው ጋር መመካከር ደግሞ ከባዱ ነው ያገኙበትም ነገር አለ ምክንያቱም እኔ የሆነ ነገር ለመስራት ከሰው ጋር ለመመካከር ብዬ ያቀረብኩት ነገር ሌላ ቦታ ወጥቶ ስለያየሁትኝ ከዛ ሁለተኛ መሳሳትም ስለሌለብኝ አሁን ሁሉንም ነገር እኔ ታይፕ ማድረግ ጎበዝ አይደለሁም ያንዳንዱ ነገር ታይፕ ያደረኩት እኔ ነኝ ኤዲት ያደረኩት ራሴው ነኝ እንደገና ለ3 4 የጽፈዋለሁ ይሄን መጽሐፍ በመጀመሪያ ደረጃ ሁለተኛ አንድ መጽሐፍ ለማሳተም ስትል የሁሉንም ራስህ መቻል አለብህ አሁን እንደሰለጠነው ዓለም የሆነ ታሪክ ጽፈ ያንን ወስደ አሳታሚ ማግኘት ምናምን እኛ ጋር ከባድ ነው ስለዚህ እሱን ገንዘብ ከመውጣት ጀምሮ ሁለተኛ የኛ ሀገር ያለውን የህትመት ዋጋም የታወቀ ነው እሱም ሌላ ፈተና ነው ሶስተኛ ደግሞ እሱን ካሳተምኩ በኋላ ደግሞ መሸጡም ደግሞ ሌላ ችግር ነው ይሄ ሁሉ ነገር ማለፍ አለበት እና
عند سو مزعف فو أساتمو قبي عليه سيوتا يعني بزو أذناك وتنا أكبروت عليه لزاسو يهنا يا أبو كوسكر إني أهون زيد درجة سدرسنو مني الكبار عندهنا زيان كذي يا ملاعر جودوني تبي يسافر كوس مزعف لي جودوني تشو كذي إثيوبيا هنوك ناتنايل نا ألازار ميبالو الجو تشارلو النزيل جوش دمو ሁሉንም የቤተሰብ ባክግራውንድ እንዲወክሉ አድርጌ ለመጻፍ ሞክሬያለሁ ምክንያቱም ልጆች ያነቡ እነሱን ትንሽ የሚመስል እነሱን ሙሉ ለሙሉ ባይሆን ከነሱ ጋር የሚመሳሰል ገጸ ባህሪ እንዲያገኙ ከዝቅተኛ ቤተሰብ መካከለኛ ቤተሰብ የወላጆቻቸው የተለያየ እንዲሆኑ ለማድረግ እና ሲያነቡ የሚያቁት እንዲሆን ማለት ነው ዝም ብሎ የተ ليل عالم لا يعلى سون ده هون بكن ياتهم يتبقى إلى مارج جمبر يمكر كوبات ميانو بكن ياتهم يوتش فيلم وسياو بزوجو نسونا يمسلو ينجل جوتش يمسلو يتبقى أي دم وادر جانس نزف يبي تسب يجرب تاريخ أشون دمو يهولو نمداسة سالب وهي كفة تانية هبتان بيتسب بتشام مارج ميل بنيم ويزك تانية هولو نم عندي وكل مادرك راتون عند زارك يمكر يالو بقول تانية ኤልሳቤት የምትባል አርቲስት አለች እሷን ደሞ ለመሳልና ለልጆች ለማሰላለፍ መፈልገው በኔ እድሜ እንግዲህ እኔ ባሳለፍኩት እድሜ እንኳን ከድሮ የበለጠ ባሁን ሰው በጣም ባቋራጭ ሀብታም ሲሆን አይቻለሁ ድሮ ሰው ተምሮ ዩኒቨርሲቲ ገብቶ ከዛ በኋላ የ700 ብር እንደ 1000 ብር ደሞዝተኛ ሆኖ ምናም ብዙ እንትን ደረጃ በደረጃ አልፎ ነው መኪናም ገዝቶ ሀብታም የሚሆነው ወይም ደግሞ አንድ ነጋዴም ከትንሽ ጀምሮ እንደ እንግዲህ በታሪክ እንደምናቀው እንደ የሆቴል ባለቤት ማናቸው በቀለውላ እንደሳቸው አይነት ሰው እንቁላል ከመሸት ተነስቶ ከዛ እንደዚህ በደረጃ አድጎ ሀብታም የሚሆን ነገር ያ ትልቅ ጤነኛ መንገድ ነው እና ኤልሳቤትን ካራክተር ደግሞ ምንድነው አሁን ደግሞ የሆነ ጊዜ የሆነ ሰው አይተን ካንድ አመት በኋላ ሀብታሙን እናየዋለን እና ልጆች ደግሞ ከዛ ሰው ሊማሩ የሚችሉ ጥሩ ነገር አይደለም በአጭር ጊዜ ተለውጠው ልጆች ያንን ማየት ከጀመሩ ጎበዝ ተማሪ ሊሆኑ አይችሉም አገርም በሚጎዳ መንገድ ይሆናል አካሄዳቸው ሰው ሊበድሉ ይችላሉ እነሱ አንድ ቦታ ለመድረስ ስለዚህ ኤልሳቤትንም መማሪያ አድርጌ ያቀረብኳት ገጸ ባህሪ ነች ሰርታ ጎበዝ ባለሙያ ነች ሰርታ አደጋ ከፍ ማለት ስትችል ግን ስራውን አትፈልግም መድከምን አትፈልግም ግን ታዋቂ መሆን ትፈልጋለች ሀብታም መሆን ትፈልጋለች ዝነኛ መሆን ትፈልጋለች ስለዚህ እሷን እዛ ጋር ገጸ ባህሪ አድርጌ ያመጣኋት እንደዚህ አይነት ነገር መጨረሻው ምን እንደሚሆን ባቋራጭ መሄድ መጨረሻ ላይ ምን እንደሚያመጣ ልጆች ከዛ እንዲማሩ ያችን ገጸ ባህሪ እዛ ውስጥ መክተት ፈልግ ያለው ማለት ነው። በሶስተኛ ደረጃ አባባ ኤልያስ አሉ። አባባ ኤልያስ የብዙዎቻችን እናትና አባቶች ለዚህ ሀገር ጥንትም አባቶቻችን ለሀገራችን ብዙ ነገር ከፍለዋል። አገራቸውን በነጻነት እንድትኖር አስችሏል ይሄ ትልቅ ነገር ነው ትልቅ ጎን ነው አንዳንዴ ደግሞ በማወቅም ሆነ ባለማወቅ ጥፋቶች የተሰሩ ነገሮች ይኖራሉ አሁን የደረስንበት ደረጃ ላይ ያለውን ነገር ስናየው ብዙ ችግሮች የመጡት በፊት የጠፉ ጥፋቶች የተሰሩ ስህተቶች ናቸው አሁን ብዙ ዋጋ ያስከፈሉን ያሉት ያ እንዳለ ሆኖ ግን ምንድነው እንዲሆን የምፈልገው ነው የምመኘው ሁሉም ሰው አቆም ሊያጠፋ ይችላል ሳይቀም ሊያጠፋ ይችላል ለሀገር ጥሩ ሰራው ብሎም ሊያጠፋ ይችላል ግን እንደ አባባ ኤልያስ ደግሞ ተጸጽቶ ከጥፋቱም ተጸጽቶ እኛ እኮ እዚህ ቦታ ተሳስተን ነበር እዚህ ቦታ እኔ ተሳስቼ ነበር ብሎ ለልጆቹ ብዙ ምክር እንደሚመክሩ ወደ ብዙ ነገርም ታሪክ ውስጥ የነበረውን ነገር እንዲሰሩ ያደረኩትኝ ተጸጽቶ ሁለተኛ ደግሞ
لأديسو تولد كستاتاتشون دي مارو ستاتاتشونم منگر بغو عدر رغوتن نگر ماستلالف عند نگر نو يتساساتو تنم نگر دمو ستاتاتشون لأديسو تولد نگرو كستاتاتشون دمو أديسو تولد تمرتن دياغي مادرك ندار لبت يعني نميقل سوغز أبارينا چو بيينو مقديني زاقايا سالكواتشو مجاتون دو جزيون كانون بزوجي على تكاس كتم ما يتهون لهنا. ياهونون تايم بيجي لوني يمسحه ما لتنو. كانون ما تكاس بجلس للفلة كونينو. ولا تنيا بوثاون دمو يا شيء زي عفن جوبر منام نكابي. إذا أكابي مرات كوبات من دنو. يتأفوس موش ناتشو. هون بزوج تلو جو شاي قاتشو. إن النزان أكابيوش يدرو أكابيوش ناتشو. نزل at least بمسافة مكان عندي تلالفو بمن يتبنو يعني كوابي مرة تكون بس مكنيات مجمع مريا ودزي كم قباسي في تراسو هونو ملاجر رستنون نزيلو تنا راسو ملاجر ميلون قدم سلتك سلالف كتير هون ملاجر بيجي يسيم قات بحسابي تفترج عالم علش يا تعلم بحسابي تفترش بتشاساتو لتنور تجلال لكي بياس بارلو مكنياتو بزوسوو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 
تشو بزاي ما نتنجوش سألو تاتشو منو يبالال نهين نال كدم سألو تم يتوب يالذي ندعوكات أما من سوني ملو بتلعي بمسلمون تلك يعمى نتشاكر نتش بكريستن نوم من دزا الذي ملاقر ميبالو نغر يزا منفسي عطلبت انديهون نوم ماس بويني يعني مالتنو ودزي سنقابا دمو إن يتوبيا وين لنادا برونا لنتكام بتي ميكبا دنك هاجر بكال تباباتارلو لمسالي هاجر بكار يستدادر عمرار سلت هاجر بكار يشجر مفجازة ديوج هاجر بكار يهكا من نادباب هاجر بكار يتاليك عزقا قبزة دي هاجر بكار يقبرنانا يزرات تبابك زدينا يمس هسلوت هاجر بكال تباباتارلو نغرقن إن ياسلت تاني بميل سبب يراساتشن انقنبينا بقوي هونو تباباتن نكان يريلوچن كف كف بمادرگاچن لزمنات يتوساسبه چگروس گبتن يداكرن نگنيالن ابو ياگرون سردي با سردو يا باگرو بري اندميلوت اهم بملاگر بميسطو تمرتوچ هاگر بقل يهونو تباباتن تگم لاي موال اندالبم بماسگنزب لاي ناتچو يلال انا مندنو انيا انداند گزي كومونيزمن مبدل يلبن بياسبالو ليبرال منا ميبالوتن نغر سنت وتادرغن است ينيا ناغر حزباچن لمنا نايوم يميل حساب يالنيني غدا سراتن ياين اندونه بتام دنق سرات نو اسون لسو من يال بوتا ستنوال اسون تقاسكو انجي بزو علو ودا هاغراچن عيناچنن كفتادرغن بناي حزباچنن بسلام ببلزغنا لاستدادر ميچيل ብዙ ጠባባት አሉን በያስባሉ እና እሱ ብቻ ሳይሆን ህክምና ማየት ይቻላል ስለ ዘራ ጠባበቅ ዘዴዎችም ብዙ የሰማቸው አንበቋቸው አሉ አስደናቂ አስደናቂ ነገሮች ወደሱ ለምን አንመለስም እሱን ብናቅ ብዙ ነገር ለውጥ ይመጣል በሚል ሐሳብ ነው እና አሁን ለመጥቀስ ያህል ብሎ የኢትዮጵያና የኢትዮጵያን ታሪክ የሚያጠናው ክፍል ከትክክለኛው የኢትዮጵያውያን የታሪክ መዛግብቶች የመነጩ መረጃዎች ላይ ምርምር የሚያደርግ ነው። ሁሉም የውጭ ሀገር ጸሐፊዎች ስለኛ የጻፉት ታሪክ በራሳችን ሊቃውንት ዳግም ሳንመረምር እንደወረደ መቀበል የለብንም የሚል ሐሳብ አለ። አሁን ብዙ ችግር የተፈጠሩ ነገሮች በተጻፉ ታሪኮች የምናየው ነገሮች አሉ። እና ይሄንን ማስበው ምንድነው ታሪካችንን እንደገና ዞር ብለን ማየት አለብን ብዙ ታሪካችን የተጻፈው በነጮች ነው በጣም ባብዛኛው ማለት ይቻላል እነሱ ደግሞ ኡነት ለሙያቸውና ለኡነት ብለው ሰርተዋል ወይ ይሄ አሁንም ጥያቄ የሚያስነሳ ነገር ነው ስለዚህ የተጻፉት ነገሮች ሁሉ በራሳችን ሊቃውንቶች ተጠንተው እንደገና መቅረብ አለባቸው
بيجنوا مكناتهم بيجي يونيفرستي من المارة ونتشوف كيس عفوت متعفنو سلنيا سلذي من هال تككلنو عدلم مت أنا تلبت يميل استساس سلالي نهنيوني تكاسكوت زيجا فلتنياو سلام الكام استدادر يميلو قدم يالكونو كفلهم مسراتهم بجد عسرات لي عدرجو كتلي عيوتو بحزوتشي تجنيوتن በጉ አስተዳደርና ያመራር ሀገር በቀል ወቀቶችን ያጠና ለወደፊቷ ኢትዮጵያ ወጥና ሁሉንም ኢትዮጵያዊ ሚዛናዊ በሆነ መንገድ ያስተዳድር የሚችል ኢትዮጵያዊ አስተዳደር ስርዓትን ለመፍጠር የሚተጋ ማከለ ነው ይላል እና ይሄኛውም ያው ቀድም እንዳልኩ የኢትዮጵያንን አማራ እንዴት ነው ስንት ዘመን ሲተዳደርበት የነበረ ጥፋሲ ጠፋይ ነበርው በመንደነው ከጥፋቱ ትምርት እየተወሰደ በጎ በጎ ነገር ደሞ ወደዚህ በማምጣት ይሄንን ጥናት ተደርጎ ኢትዮጵያዊ ሆነ አስተዳደር ዲኖር ይችላል የሚል ሐሳብ ስለላለኝ ነው ስለ ነጃሺ ታሪክም ስናነሳ የሃይማኖት ነጻነት ባለም ላይ መቼ ተጀመረ ብለን ስናስብ እኔ ያኔ ነው የሚመስለኝ አሁን ነጮች ሰጡን የሃይማኖት እኩልነት እንደዚህ እንደዚህ የሚባለው እኔ ያኔ ነው ከሺ ዘመናት በፊት ኢትዮጵያኖች እየዳበረ ያልደረሰም እንጂ ችግሩ አሁን እኔ የምለው እየዳበረ ያልደረሰም እንጂ ሃይማኖት ነጻነት እኮ ንጉስ ነጃሺ ነው መጀመሪያ እነዛ እስልምናን ይዘው ሲመጡ ንጉስ ነጃሺ ክርስቲያን ነው በዛ ሰዓት ያንን ሃይማኖት አያውቁም ግን ምንድን ነው ያላቸው ሃይማኖታችሁን አስረዱ ነው ያላቸው እነዛ አሳልፈ ስጠን ሲሉት እስቲ አስረዱ አላቸው ሳያስረዳም እነዛ ወርቅና እንቁ ምን ስጦታ ይዘውለት ስለመጡ እነሱን አሳልፎ አልሰጠም ሃይማኖታቸውን አስረዱ ብሎ ሃይማኖታቸውን እምነታቸውን ሰማ በቃ እነዚህ የሚያምኑት እምነት ከሞራል አቋያ እሱ ሃይማኖቱን ባያቆም ለህዝብ ምንም ክፋት የለውም ጥሩ ነገር ነው ብሎ አየው እነዛ ስጦታችሁን ይዛችሁ ሂዱ እናንተ ግን ሃይማኖታችሁን በነጻነት ኢትዮጵያ ውስጥ መቀጠል ትችላላችሁ አላችሁ ይሄ ነው የመጀመሪያው የሃይማኖት በአለም ላይ እኔ ማምነው በአለም ላይ የመጀመሪያው የሃይማኖት ነጻነት ሐሳው የተተከለው እዛ ነጃሺ በነበረበት ዘመን ነው ብዬ ነው ማምነው ስለዚህ እሱን ያንን እያዳበር ነው ስላልመጣን ነው በመሃል ሌሎች ነገሮች ገብተው አሁን ችግር እየፈጠሩብን ያሉት ያ እየዳበረ ከመጣ ብዙ ነገሮች አሉ እኛ ኢትዮጵያኖች ሌላው ደግሞ አባይ ላይ ጥናት የሚያደርገው የምርምር ማዕከል ነው አያችሁ ልጆች አባይ እንደማንኛውም ኢትዮጵያ ውስጥ እንዳሉ ወንዞች አይነት ወንዝ አይደለም አባይ ልዩ ነው አባይ ብዙ የሚተነተኑ ምስጢራት አሉት አባይ እህል ውሃ ነው አባይ ኃይል ነው አባይ ውበት ነው አባይ የገነት ውበት ምንጭ ነው አባይ ከሰከላ የተነሳሽ ትንሽ ምንጭ በገባሮቿ ትብብር እጅግ አስደናቂ ወደ ሆነ ፏፏቴነት በመቀየር በህዝቦቿ ህብር አንድ የሆነች የታላቋ ኢትዮጵያ ምሳሌ የሆነ ወንዝ ነው አባይ ኢትዮጵያዊነት ነው አባይ ኢትዮጵያን የምንረዳበት ቅኔ ነው አባይ ኢትዮጵያ ለዓለም የምታበረክተው የለጋስነቷ መገለጫ ነው ይላል እዚህ ላይ እንግዲህ እንደገለጽኩት አባይ ብዙ ነገር ነው እንዳልኩ አባይ የኢትዮጵያነት መገለጫ ነው ያልኩት ከሰከላ የምትነሳው ወንዝኮ ትንሽ ምንጭ ነች እኛ እንግዲህ ባይኔ ባላዩ እንግዲህ እንዳየሁት ግን እየሄደ ገባሮቹ እየገቡ መጨረሻ ላይ ያንን የሚያክል ትልቅ ፏፏቴ ይወጣዋል ያንን የሚያመነጭ ትልቅ ኃይል ይወጣዋል ያ ኢትዮጵያነትን ምንረዳበት ቀን ነው ኢትዮጵያ ማለት እንደዛ ነች ኢትዮጵያ አንድ ትንሽ ምንጭ ወይም አንድ ብሔር እዚህ ጋር ኢትዮጵያ የሆነ አይደለም ብቻውን ኢትዮጵያ የሆነ ኢትዮጵያ የሚባለው ነገር የመጣው ከብዙ ብሔሮች ድምር ውጤት ነች ኢትዮጵያ እንደዛ ነች እና አባይም ለኔ እንደዛ ነው አባይና ሁን ለገልጾም ፈልገው እንደዛ ነው እንትናለኝ ተስፋለኝ ደሙ አባይ ብዙ ነገር ይሆናል ወደፊት እስካሁን ድረስ በዘፈኑም ሲወቀስ ነው ኑሮ አባይ
አይደለ ጥቅምም سنتጠግን አባይ ብዙ ነገር ውበት ነው አባይ ኃይል ነው እህሉሃም ነው እህሉሃ ሆኖ ላይቅ ይችላል እስከዛሬ ድረስ ግን እህሉሃ ይሆናል ደሞ አባይ ወደፊት እና እሱ ብቻ ሳይሆን አባይ ከኢትዮጵያ መንጭቶ ሱዳን ገብቶ አብሉቶ አጠጥቶ ግብጽንም ሄዶ አብሉቶ አጠጥቶ ያ ብዙ ነገር ሲያደርግላቸው ስታይ ኢትዮጵያ ምን ያህል ለጋስ እንደሆነች የዛም ምልክት ነው ብዬ ነው ማምነው ኢትዮጵያ ለዓለም የሰጠችው ብዙ ነገር አለ ጥበብ ሰጣለች ዕውቀት ሰጣለች ሃይማኖት ሰጣለች ሃይማኖትን እስልምናንም እስልምና ኮል ይጣፋይ ነበርውን እስልምና ኢትዮጵያ ተቀብላ ለዚህ እዚህ ደረጃ ደርሷል አይደል ኢትዮጵያ ሁሉም ላይ አስተዋጽዋለት እና አባይም እንደዚህ ነው የለጋስነቷ መገለጫ ነው ኢትዮጵያ ለጋስ ነች ጥበብ ሰጣለች ብዙ ነገር ሰጣለች እንደዛ እንዲታሰብ ስለምፈልግ ነው እኔ እንግዲህ በበለጅነት በትንሹም ካገኘናቸው መጽሐፍቶች የተወሰኑት ከከበደ ሚካኤል ልጆች ሆነ ልናነባቸው ምንችለው የነበሩት አንዱ ከበደ ሚካኤል የጻፏቸው ናቸው እና የሳቸው ስም መነሳት አለበት ምክንያቱም እኔ የሚሆነ ነገር ትሩፋቱን አግኝቻለሁ አባባ ገብረሃና ደግሞ ተጽፎ ባናገኘውም ተጽፎ ባና አሁን በቅርቡ ነው ተጽፎ ስለሳቸው ታሪክ ያየ ነው ግን እንደዚሁ በተረትም በምንም እሳቸው ውስጣችን አሉ በኋላ ግን ሳቀሳቸው ለካ ብዙ ነገር የሚባሉ ተረቶች እየተጨማመሩ ምን እየተባሉ ተሰሩ እንጂ የሚገርሙ የውዝዋዜ ሊቅ ናቸው የቤተክርስቲያን ሊቅ ናቸው ያማርኛም ሊቅ ናቸው እሳቸው እና እነሱ በእኛ ውስጥ አልፈው እንዳለፉ ሁሉ አልፈው መቅረት የለባቸውም ትንሽ ደግሞ ያሁኑ ልጆች ብዙ ላያቁ ይችላሉ ከበደ ሚካኤልም ደግሞ በእኛ ውስጥ የዘሯት የተወሰነች ችግኝ አለች ያቺ ችግኝ ለውሎ ወደፊቱም ትውልድ ደግሞ ለሚመጣውም ትውልድ ምን ያህል እኛ እዛ ውስጥ ከሳቸው ነገር እንደተቋደስን እንዲያቆ የተወሰነች ብልጭታም ለመስጠት ያህል ነው እኔ አሁን ዋናው እዚህ ጋር ልጆች ልብ ውስጥ እንዲገቡ የፈለኩት ኢትዮጵያዊ ጀብደኞች እንዲኖሩ ነው የምፈልገው በቃ ኢትዮጵያዊ ጀብደ ኢትዮጵያዊ ጀግኖች በልባቸው እነሱም ሆነ የሚመኙት ኢትዮጵያዊ ሆኑ ካራክተር ሆነ ገጸ ባህሪ ልባቸው ውስጥ እንዲኖር ፈልጋለሁ አምናለሁ እኔ እንደዛ እንዲኖር እና እነዚህ አራት ጀብደኞች ልጆች ፈጠርኩኝ እነዚህ ጀብደኞች ደግሞ የሆነ ቦታ ሄዶ ጀብደኝነታቸው ምንድነው መላገር የሚባለው ቦታ ሄደው መላ የሚገኝበት አገር ነው መላገር ቃሉ አጭር ሆነ የመጣቸው መላ የሚገኝበትን አገር መላገር ተባለ እና እነዚህ ልጆች ወደፊት መላ የሚገኝበት አገር እየሄዱ መላ ይዘው ይመጣሉ ነው እና እንዶ ዝም ብሎ በሐሳብ ብቻ ሳይሆን ወደፊት ኢትዮጵያ ውስጥ የሚመጡ ልጆች ጀግና እንዲሆኑ እነዛ ጀግኖች ደግሞ ኢትዮጵያ ውስጥ ለሚፈጠሩ ችግሮች መፍትሄና መላ የሚያቀርቡ ልጆች እንዲሆኑ ያንንም በመመኘት ነው መላከር ጀብደኞች ብዬ እንደሰየመ ይቻልኩታ የመጣውም እንደዛ ነው እነዚህ ገጸ ባህሪዎች አብሮ ይዘልቃሉ አሁን ሁለተኛውን እየጻፍኩ ነው የሚቀጥለው ይወጣል እግዚአብሔር ፍቃዱ ከሆነ ይሄ አንዱንም ለመሳተፍ እንግዲህ ብዙ ነገር ከፍያለሁ ምክንያቱም እኛ ሀገር መጽሐፍ አሳትሞ መሸጥም ከባድ ነው እና አሁን ይሄንን መጽሐፍ ለሚፈልጉት እንግዲህ ቡክ ስቶሮች የተወሰነ ነጃፈር ዩኒቨርሳል ምናምን ቦታዎች እንዲሸጡ አድርጌያለሁ መጽሐፍት መደብሮች እና ስቴዲዮም አካባቢም ያለ አንድ ስቴሽነሪ ማን ነው መጽሐፍት መደብር እንደዛው ግን ሁሉም በጣም ከባድ ነው ምክንያቱም አንድ መጽሐፍ አንተ 100 ብር ይሄ መጽሐፉ 100 ብር ነው ዋጋው 100 ብር ዋጋው ተስት እዛ ቦታ ስታስቀምጥ ከ100 ብር በታችም ባደርግ ደስ ይለኛል ግን በቃ እዚ አገር ውስጥ ያለው ሲስተም ይሄ ነው ለፍተ ደክመ ይሄን ብዙ ጥረት አድርገ ከዛው አላ በራስ ፋይናንስ ደሞ አሳተመ
برغت فاينانس ያረገን ቤተሰብ ነው ኒን ፋይናንስ አድርገ ከዛ ያንን እዛ ቦታ ካደረስክ በኋላ ያንበሳውን ድርሻ የሚወስደው የቡክ ስቶሩ ነው ወይም ደግሞ አሁን እኔ አንድ አንድ ትምርት ቤቶች እየዞርኩኝ እንደዚህ ሸጣለሁ መጽሐፉን ማሳተም አንድ ነገር ሆኖ መሸጥም ደግሞ እንደገና ሌላ ፈተና ነው እና ግን እንደዛም ሆኖ ያው ሰው ጋር እንዲደርስ ግድ ስለሆነ የተጻፈው ሰው ጋር እንዲደርስ ነውና በማንኛውም መንገድ እንዲደርስ ያው የምችልውን ሁሉ አድርጌያለሁ ከቡክ ስቶሮች ገዝተው መጽሐፍት እንት እንዲጠቀሙ ሁለተኛ በየትምህርት ቤቱም ደግሞ በመችለው ለመሸጥ ሞክራለሁ ይሄኛው ሁለተኛ ክፍል እየጻፍኩ ነው ይሄኛው መጽሐፍ ደግሞ ወደ ፊልም ተቀይሮ ማየት ፈልጋለሁ መጀመር አቀደም ነበር በብዙ ችግሮች ሳይሳኩ ቀርተው ነው እና ፕሮዲውሰሮች ተገኝተው ይሄንን ወደ ፊልም ቢቀየር በጣም ደስ ይለኛል ሁለተኛ ይሄኛውንም መጽሐፍ ለዚህ ደረጃ እንዲደርስ በተለይ ነብዩ ሽመልስና ክፍለ ሚካኤል በቀለ በጣም እጅግ ላመሰግናቸው የሚገባ ትልልቅ ሰዎች ናቸው ነብዩ ሽመልስ ሙሉ ወጪውን ነው አውጥቶ እንዲታተም ያደረገልኝ ሌላ ደግሞ አርቲስቶች አሉ ሙሉ የከበር ዲዛይኑን ያደረጉልኝ ያሬዶ ሊቬሊ ዘላለም ግዛው እና ፍቅሩ ደምሴን በጣም እግዚአብሔር ይስጥልኝ ለማለት ፈልጋለሁ ያለነሱ ድጋፍ እዚ ደረጃ መድረስ ይከብድ ነበር